يغور كان اديس كوميدي تياتر بعالم سينما ارا وندو ارا تدفرنا ارا زراف انا نجناتي منونو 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 زواتر روب ب 12 ساعتنا اهود ب 8 ساعات بعالم سينما يا وندليك حبيتش وجهك يغور كان سيساي كبرت هي جاما كارينا طبقا يمنسطاتشو اكل كلوتوج የኢሚግሬሽን የቤተሰብ የመኪና አደጋና የትራፊክ ጉዳዮች ባካበት ነው የረጅም አመት የሥራ ልምድ ጉዳያቸውን በፍጥነት በትጋትና በጥራት እናስፈጽማለን አሁኑኑ ይደውሉ ስልክ 206-353-9747 ሲያትል ዋሽንግተን ዌብሳይታችን www.csilo.com ያገኙናል ቻገራ ሆነ እንደተባለው ተቀይራለች ለውጥ አለ ተባለው ሲቱ ጋር ነው ምንም ለውጥ ማው ነገር የለም አንተም ራስ 20 ደቂቃ አርፍደ ፕሮቶኮሉን ሳትጠብቅ ነው የመጣው ይቅርታ ትንሽ መንገድ ተዘጋግቶ ስለነበረ ነው የቆየውበት ይቅርታ ይሁን ለሌላ ጊዜ ለስራ ዝግጁ ሆነ በተጠንቀቅ እንደወታደር ንቆ ሆነ መጠበቅ አለበት ዲ ከግለሰብ አልፎ ሀገሪቷን ኮይ ጎዳት በሁሉ ነገር በወቅቱና በሰዓቱ ዓለም ተከበሯል አስተካክላለሁ ብዙ ጊዜ ሆነውት ከሀገር ከወጡ አዎ በጣም ብዙ አመት ሆነኛል በጣም ታዲያ እርሶ ብዙ አመታት አርፍደው ነው እንዴ ለኔ 20 ደቂቃ አርፈድክ ብለው ቢወቅሱ ምን በስራ ነው በትምህርት ሄዱት አይ በፖለቲካ ምክንያት ነው ወይ ጉድ እቺ ሀገር እየተፈራረቁ ካልሆነ በስተቀር ተባብረው የሚለውጡት ልጆች የሏትም ማለት ነው አለን እንጂ ዴ አለን እንጂ ይሄው ያገራችንን የርዱኝ ጥሪ ሰምተን እስከ ህይወት መስዋዕት እንደተከፈለን ለትውልድ ለማትረፍ ነው የመጣ ነው ዴ እኔ እንኳን ልጅ ነበር ያልኩት ሀገሪቱ አዲስ አመል ያወጣሽ እና ምን ሊረዳውት ነው ታዲያ እኔ የማይመጣውት የህይወት መስዋዕትነት ከፍዬ ልታገልላት ነው መጣውት ልታገልላት ድካማ ጋር ነው የሚታገሉት አብረው ያልኖሩትን ህዝብ ችግሩን ያላወቁለትን ቻገር ነገሯ ሁሉ የተገላቢጦሽ ሆኗል ማለት ሲጀመር መጥራት የነበረባት ሚረዳትን እንጂ ሚረዳትን አልነበረም ሲቀጥል ደግሞ ሊረዷት ከሆነ የመጡት ዝም ብሎ መርዳት ነው እንጂ ትግል ምን አመጣው ታገልንላት ያሉ ሁሉ ሲጠቀሙባት እንጂ ሲጠቅሟት አላየሁም እኔ በበኩሌ እኔ እስልምና ለማስተመር ተፈቅዶ ይሄው ይስማቸው ጥበቅ የነበረው የተከሳሽ ባለስልጣኖች የፍርድ ጉዳይ በተመለከተ አዲስ መረጃ አለን በቀጥታ ፍርድ ቤት ወደምትገኘው ባልደረባችን ሊና ጌታቸው እናመራለን ይሄው ታገልንላት ያሉ ሰዎች ተከሳሽ ሆነው የፍርድ ቤት ሁላቸው ቀጥታ እየተላለፈልን ያለው ለዚህ ነው ሀገሪቷ ጉዳይ ተገላቢጦሽ ሆኖ አለምልም ችሎቱ መርማሪ ፖሊስ በቂ ማስረጃ ይዞ አልቀረበልንም በሚል ተከሳሽ የሆኑትን አቶ ከተማንና አቶ ሙሉቀንን የዋስትና መብታቸው ተከብሮ በውጭ እንዲከታተሉ ሲል ብይን ሰጥቷል። ቀጠሮም ለ15 ቀን ተላልፏል። አይደለም ነገር የለም። አስተያየት መስጠት አልፈልግም። አስተያየት መስጠት አንችልም። አቶ ሙልቀን አንድ ጥያቄ አለኝ ባኩት ከክሱ ነፃ እንወጣለን ብለው ያስባሉ? ጥሩ ጥያቄ ነው። እኛ ከክሱ ነፃ ነው የምንወጣው ብለን ነው የምናስበው። አቃቤ ህጉም በቂ የሰውና የሰነድ ማስረጃ ማቅረብ አልቻለም። እንግዲህ የማትቆራርጭ ከሆነ ላንቺም ሆነ ለህዝቡ ማለት የምፈልገው ነገር አለ። ባኩት እኛ ወህኔ የምንገባው ስልጣንን አላግባብ መጠቀም ማለት ሙስና አለመብላት
ህዝብን በስርዓት ማገልገል ብቻ ከሆነ ነው። ተከተሉ። የምርመራ ሂደቱ እንዴት ይሄዳል? አባኩት መስጡን ወንጀል አባኩት ማለው ላይ አምናሉ? ስለክሱ ትንሽ ቀን ይቀራችሁ። አባኩት መስጡን ወንጀል አባኩት ማለው ላይ አምናሉ? ስለክሱ ምንም አስተያየት የለኝም። አይሃው በማስረጃ አጥቶት ብቻ በዋስ ሄሎ አቤት ሄሎ አቤት የት መጣው እሺ መጣው ምንድን ነው መጡ እንዴ እናማ ታዲያ መኪናው ለምን አቆምክ በጣም ይቅርታ ከዚህ በላይ ልወስዶት አልችልም አሁን ነው ኤምባሲ አድርሰኝ ቤተሰቦቼን እንኳን ይዤ አልመጣሁም ድሮም አውቄያለሁ ልታስጨርሱኝ ነው አድርሰኝ ብያለሁ ምን ታመጣለህ አድርሰኝ ምን ላረግላት ነበር መጣው ያሉት ላገሩ ኦ ሰውዬ ወሬ አንተ ታድርሰኝ ነው ምን ኤምባሲ አድርሰኝ ብያለሁ አድርሰኝ እንዴ በክብር ሸኝዎታለሁ በሌላ ታክሲ እሺ ለምን መጣ ቀርማው ቆ ነበር ምን ተዘጋጅቶ ነው የተፈቀደ እንይዘው አልቻለ እንዴት አንድ ሰው አመልጣቸዋል ትንሽ ጊዜ ነው በቅርብ ጊዜያችን ይገባል የጉዳዩ አሳሳቢነት አልገባችሁ ማለት ነው ከመሃላችን መረጃ የሚያቀብለው ሰው ሳይኖር አይቀርም ምንም ምክንያት አልፈልግም የገባበት ገብታችሁ አሁን ነው ያዙት ጨርሻለሁ ምንድነው ጌዲዮን ነው ጌዲዮን ምን አመለጣቸው እንዴ ለጊዜው መረጃው እኮ አቀበ ይጓ ደረሰ ማለት ሁሉም ነገር አለቀ ማለት ነው ችግር የለው የገባበት ገብቼ ነው ራስ ይዟል አሁን ይወል ሁሉንም ነገር ተተ እሱ ላይ ትኩረት አድርግ ሳይቀድመን ቶሎ አግኝተ ወደ አስከሬን ለተለውጠው ወይኔ ልጁን ከ15 ቀን በፊት ከሀገር አስወጥቷታል ቆይ ካቃቢ ጎጋግን ይነት እንዳልጀመረ በምን እናቃለን ማለት በሚቀጥለው ቀጠሮ ጌዲዮን እጅ ላይ ካሉ ዶክመንቶች አንዱን እንኳን ቢያቀር በጣም ትልቅ አደጋ አለ ለሱ ችግር የለው አቃቢ ጉዙሪያ የኛ ሰዎች ስላሉ ግንኙነት እንደሌላቸው አረጋግጠናል ይሄ ውሻ ሳይቀድመን ቶሎ መቅደም አለብን ግን እና ታሁን ደርሰናል ትንሽ ቻል አርግ አይዞሽ እኔ እንግዲህ ባለት ሻይዞሽ እና እኔ ላመጣሽ እኔ ልውለድ ወይ ደርሰናል ጆሮ መናት አፍት ነው አይዞ በርታ በል እሺ ደሞ ቀበቶን ፍታ እዚ ምን ልናረክ እንዴ አረ ለሚስት መጣቀለን እንዲልላት ነው እሺ ሆ ቀድማ አንተ ያወራለህ ማን አፍሪካ 5% የተቀመጨው እንዳልከው ንጹህ ናቸው ምጥጥ አርጎ ይወሰዱት
5% ካላት ሶርስ ላይ አንተ ምንድነው ሁሌ ቱርና ፈጫቤ በመጣ ቁጥር በቃ ትነፋለ ወና ለሙዳችን ተወከዋል ምንና ከመበት ጨምረሉ ብዬ ነው I'm going to go to the house. ሁለቴ ምናን ብለ ይሁሉ ትጎትታል ልብ እንዳይፈነዳሽ ተደሙ ምን አንተ ሁሌ አይደብርም እንዴ እንደሳ ተደጋ መኪና ውሃ አንጥጥሎ መምጣት ሁሌ ስማ እኔ ወይጂ ምዞሩ አንተ መታሰነሳውን ሰዓት ለማጥፋ ነው ተዘባኛለ ባንተ የተነሳ ሰፈሩ እየተረበሸ ነው በእኔ ሀሳብ ወደ ማን ሊጋግሩ ነው? በቃ እዚች ሀገር ላይ በሰው ሬስ አንጀራ መጋገር ፋሽን ነው ቀረ ማለት ነው። ይልቅ ወለ መቀባጠሩ ትተ ማይክል ሰፈር ላይ እሳት ጎርስ የፈለገ ነው። ወንድሜን ውስጥን በርዶት እሳት የጎረሰው? ለምን ነው የፈለገኝ? ከመጥር ሊያጠፋ ነው። አረ እባክህ እንደ ዳይኖሰር ለምን ነው የሚያጠፋኝ? ሞባይሉን አንተ እንደሰረቀው ስላወቀ ነው። አያችሁልኝ የነጮችን ሴራ ከሰላችሁ ነበር ቀድም ይው ስላለ ግጭትና አደጋዎችን ማን እንደቀል በፌስቡክ አለማመዱን የምርዱ አነጋገራችን ባራች ሁሉ አጠፉብን ይዞት የመጣው ምርዱ አንተ ተከትሎት ቢመጣ አደውልኝ ነበር ይልቅ አንድ ግርጭ አስተይ ና ተከተለኝ ሰናይት ቤተሰብ አቤት እንኳን ደስ ያለ ባለቤት ሴት ልጅ በሰላም ተገላግላለች እሺ በቃ አንተ ከመጣህ ማቀበቶ ይልሰር ሾፌር ቤልቱን ጠበቅስ ያረግ ነው የሚያምርበት ቆመታ ይኛል እንዴ እንኳን ደስ አለ ተቀፈኝ እንጂ ማን ነህ አንተ ወደዛ ምንድነህ አንተ ቋቋቋይ ተረጋጋ ምንም ምረጋጋው ነገር የለም ሚስቴን አልከስከሰስ ታበቃ እኔን ጨራሹን ተረጋጋ ትለኛለህ እንዴ ይሄው እጄ ላይ ታነዛለህ እኔ ድሮም ጠርጥሬያት ነበር አንተ ነበር ካደዋይ ቆይ እንዴ ታዲያ እንዴ ላስረዳ ስለን ምንድነው ታስረዳኝ ምንም ምታስረዳኝ እንግዲህ አቤት እኮ አልክ የሰናይት ባለቤት ሲባል አቤት አቶቶ ምን ምንድነው ና እንጂ ና ምንድነው ና ይቅርታ አባቴ ጌትዬ ይቅርታ ሁነቴን ነው ማለት እንዳላስረዳህል ሰማልከኝ እኮ እኔ ጌታ ይቅርታ መቼም የመጠራጠር ነገር ሆኖብኝ ነው ይቅርበልኝ ሁነት አይውል እኔ ጌታ አሁን እንግዲህ ልጅ መጥቷል አይደለ እቺን ጸባይህን ወዲያ በላት ሁነት እንደው አንተ ባለ ሁለት አይነ የልጅን ስም ባንተ ነው መጠራ መቼም በሁለታት አስረስ የቷል ልጅ ሚካኤል ብለ እንደማጠራት እርግጠኛ ነኝ ይልቅ እናቷን ሳታስቸግር ተፈናጥራ ስለወጣች ሚሳኤል በላት እሺ እሺ ወንድሜ ሁነት በጣም አመሰግናለሁ ይልቅ ሂድመናቸው ማለቴ ግባላቸው እሺ እኔ ጌታ እሺ ችግር የለውም እሺ አትሪኒ ኪኒኩ በቃ መመስለታ እኮ ነው በቃ ሲጠርብኝ ማለት ነው ስብዬ ጁቲ ላይ ነው ፎከስ ያደረገው ጁቲ ተጫወተ እኔ ቀስብዬ አጫወትኩት እኔ ግን ማለት እንደዚህ ላክቻለሱ ሞባይል ሊገዛ ሞባይል ቤት ሄደ ሞባይል ቤት ከዛ ባለ ሞባይሉ ሰዓት የራሱ ሞባይል አዝዞ ሰጠው ኬዝ ያመጣ ብሎ እንቅ ስም ሞባይል ቤት የምትወረው እኔ እኮ ሲሳይ ማተቤት ንጅ አስጨምድርኩት እንዴ ሲሳይ ሁለት ቀን መታገስ አቅቶት ቦርሸረው ይህን አስፈላይ የሞባይል ቤት ልጅ ብታየው ጥርሱ ሲያረጋግፈው ብታየው ፒያኖ ቢጫወት ነው የሚመስለው ወይኔ
ይህን ማካገኘኝ የተወጠረ ደም ስሬን እንደ ክራር ነው የሚገርፈኝ። አንቺን ማካገኘሽ ገልብቶ እንደ ባሌው ነው የሚገዘግዝ። ወይኔ ወይኔ ወይኔ፣ ራሴን በራሴን ያስበላሁት። ወይኔ ወይኔ፣ ንጩ ስራ ይኸው እንዳሰቡ ተሳካላቸው። አሁን ሞባይል ላይ ምን ያደርጋል ካሜራ? ውይ ሲያቀብጠኝ ነው። ይበለኝ በቃ አነሳው። በቃ እንዲ ያ ፎቶግራፍ ስነሳ እንዲ አማረብኝ ብዬ ወይኔ እስክሪን ሴቨር አድርጌዋለሁ። ገደለሻ? ወይኔ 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 ወይኔ። ወንድሜ ምን ፈለክ ደግሞ? አውድሜ አሟል እንዴ? ጥቁርቁር ብለሃል እኮ። የምሬ ነው ወንድሜ፣ ፀሐዩ ነው። ግድ የለም ወንድሜ፣ አሟል። ይህን ስልክ አጥፍተህ ብተኛ ነው የሚሻለው። እቆያለሁ፣ አልተኛም። አረ ወንድሜ እንዴ፣ የነገርኩ ፊት እንኳ ስለማታየው ነው። እመም ስሜት ነው የሚታይብህ የእውነት። ግድ የለም ወንድሜ፣ ቢጃማን ቀያይረህ ብተኛ ነው የሚሻለው። ቢጃማን ቀይርና እና ለዚህ ነው የመጣው። ታዲያ ለምን እዛ ጋር ትቆማለህ? ናና ቁጭ ብለህ እዚህ ፀጉሬን እያሻሸ ተረት እያወራህ አስተኛኝ። ምን ሌላ ነገር አስበህ ነው እንዴ? እኔ ድምፅ ሲጠፋብኝ ላይ ነው የመጣሁት። ምን ድምፅ ሲጠፋብኝ የተኛ መስሎኝ ደስ ብሎ የመጣሁ አትልም? ቆይ እኔ መቼ ነው እንደ ሰው የመኝታ ቤቴን በር ዘግቼ ቢጃማዬን ቀይሬ ዘና ብዬ የምተኛው መቼ ነው? ለምንድን ነው የበሩን ቁልፍ ያበላሸው? አንድም ቆልፈው ነገር የለኝም እኮ እዚህ ቤት። አረ ወንድም አለም እንዴ፣ የነጮች መጠቀሚያቱን ሁለት ነው ክምል መስኮት በር ምናምን ሳሎን ምኝታ ቤት ምናምን ይሄ ሁሉ የነጮች ዜራ ነው። የእውነት ለእኛ በዘር በሃይማኖት ለመከፋፈል ሞክረው አልሳካ ሲላቸው ማለት ነው ሆን ብለው የጠነሰሱት ነገር ነው። ይኸውልህ ወንድሜ እኛ መለያየት ከቤት ያስጀምሩ መለያየት የእነሱ ዜራ እኮ ነው። ይሄ ሁሉ የእነሱ ዜራ ነው። የእውነት ግን ወንድም አለ እኔና አንተ በጋራ የእነሱን ሴራ ማሸነፍ ያቅተናል? ያቅተናል ወይ ወንድሜ? ምንድን ነው አሁን የፈለግከው? አይ ምንም ከተኛ ተኛ። አንተ ግን ካልተኛ ግን በቃ ጨላ አስተኝና ትንሽ ፈታ ብዬ ልምጣ። አንተ ግን ሁሌ መጠጣት አለብህ ማለት ነው? ምን ችግር አለ ፈታ ብል? አንድ ነገር ልንገርህ፣ እኔ ሁሌ የምጠጣው ማለት ነው ለመዝናናት አይደለም፣ ራሴ ለመርሳት ፈልጌ ነው። ራሴ ለመርሳት ዲፕሎማ ሰፈር ለሰፈር ነው ማደወለድለው። ምንም ነገር የለኝም ታውቃለህ አይደለን? እንዴ ወንድሜ አንተንም ሰለቸው እንዴ? ለነገሩን ምንም አይደንቀኝ ምንም አይደቀኝም። አንተ አይደለም የወለደችኝ እናቴ እንኳን ማለት ነው እኔ ላለማየት ሳትወልደኝ ነው የሸሸችኝ። አንተ ግን የኔም አይሰማህም፣ ሁሌ እነግርሃለሁ የኔም አይሰማህም። አንተ እንደ እኔ ገፊ እናቱን የገፋሉ ሰብል አላደግም። ይህንን ሁሌ እነግርሃለሁ፣ አንተ ግን ሆን ብለህ እንካ ናይድ ገዝተህናና እዚህ ጠጣ። የጠርሙስ መያዣ ብር ጠይቁኝ። አረ እና እንደውም አብረን ሄደን ገዝተን ነው የምንመጣው። ይገርማል። ጠርጥሬ ነው አለ በዛው የምቀር መስሎክ ነው አይደል? ማ እኔ? ስታስበው አንተን ወንድሜን እንዴት በዛው ትቀራለህ ብዬ ጠረጥርሃለሁ። እንደምትቀር እርግጠኛ መሆን እየቻልኩ ምን ወንድሜ በአንተ አልፈርድም። ይሄ ማለት የነጮች ሴራ ነው። እርስ በራሳችን እንዳንተማመን በዘፈኖቻቸው ላይ በፊልሞቻቸው ላይ እየጫኑብን ያሉ ቀስ በቀስ አእምሮችን ያጠመዱት ፈንጅ ነው። ወንድሜ ሙት ምልላል። ግን ወንድሜ አምናለሁ ብለህ ብቻ መመላክ ሴራውን እናክሽፈው፣ ፈንጅንም እናክሽፈው። ግድ የለም ይልቅ ይህም ብር ወደ ኪሴ መልሼ የቢራ አእምሮትን ሳላከሽፈው ና ተከተለኝ። ትሄዳለህ አትሄድም? አይ እሄዳለሁ። እስማ ምን አማራጭ አለ? መጣሁ መጣ። ምን? በጣም ጥሩ። የገባበት ገብታችሁ ያዙት።
يزان كهاري أدراش أدرسوه بطال نقاونو يزو تال روميتم ما يملتم نبه يك زينجي يسو بالسلطاني اللي مالو گناسی اون شن تا چه میامل تا چه گازیت اینجوش زاری ای ماي کات چه اون آفاتشونو سلیکات تو من کر راچو اني ملو یک سکته جمره جمرو یه مت موقتان گازیت اینجا اندی کنچونوش کسات یک آن نت رو کالفه چراش بزی ساعت ملکم تایل لینگاله یه مرین کنو ویالت بفيت لك على متى يك أنا من راس أيامي قرم سابيرو درس لك على متى يد كميل كوبن إيشني مسلاش كونجو قاعد أني على كل من نبر سما كيف نو ميل كل واندمي أنا ملا أتستاو ساعات مسوان قاعد أني أصلاً هذا كونبر من من يوم بلنا ودموجني مسلج لجي أسرنا ليلا من بلنا أسرات على الدمو ياو عشباري بلنا أهون راسو بوبت عشبارة تشينيكو هاي أنت سما ملكوان أسامرا مكبرة تشينن قرقوار يكوفرة تشلنا عندهم بنيا قد دايلا يالاتن انترست ألو دوم من ما تبت عمباك أها أبا في تاساريو تشو أنا هوني كرتا درغاك ألمت إيك أدرغي تشلا تشو لما ببال نور اللي ندزي ألفات تالي تشو هونكو بس صويت مانديلا مونوانو تاديوز سيتوا مانديلا مونوانو مانديلي أسمساي إيه هزبو راسو أسمساينو أتايا تشو كالجنة تاچين جمرو سي شومي البلا سي شاري كوچو هال إيالو أسادقون هون دموينيا مكرات شون سمتن بلتن سنناسا ياتشو يكورتو يتاسرو يقدلو يلونا لنا قرو نياما بستنوال بيت مسرات يمي فرلقون سو فينت سنناسا راو كوني كرملو عمتا بنات بين ايه ني غفيناي سوتش غفيلونيا لمتلون نغر كزي بوحال اباك تو من اندالتوكو كسمي غا تصفطال ايه ما برسب دوم سياق انتن مغراص مي جمرو كسمه نو لمثالي ناتاچن اني نستولد بسلو موتاچ اباي ممبرو سمي يوطال د تناغونجي دي افله قال دي ستراو نره تراونجي ايشي ماستاغيشا ايي لينرال ابا يغير مان امم نستاغسو لتنش غزي نو اني كي بتترروبت قطر مان يناتي موت مغرات اني ندونكو ماستاوشاو نو قرا اسكيرستو اي ترغم بسلاشي هنا ما برسب دوم مان بين كلر بلو سمو طارنيا لماقف ايي لين ايدل ينهچوچو نگروكو ماستاگشا موسد ياغراچنم تلقو چگر نو زلاقي مفتي مياسفلگاچون نگروچ گيزياوي ماستاگشا يسطن نو چگروچاچنن ماشنف ياقاتن وندمار ادولن باگيج مان اين ماهبرسب گفيو لاسادگنين ماهبرسب يلوكفتر كراينا كلاوني مان بينو لبچا كيرو لبچا رگه كلاوني اركفا كفبت نبر يونه تبقلو نبر እናታችን የሞተችው ባንተ ምክንያት አይደለም መሳፈሪያ መኪና አታ ሆስፒታል ቶሎ ባለ መድረሷ ነው ለዚህም ነው እኔ ነፍሰጥሮችን ያለ ምንም ክፍያ ሆስፒታል በነጻ ማድረሰው እኔም ስለማልናገር ነው እንጂ ለሴቶች እንዴ ብዙ ነገር አድርጋሉ ብዙ ግን ነገር አይወራ ምን እዴ ማለት ነው ሴቶች ነፍሰጥር እንዳይሆኑ አንተንም እንዳያስቸግሩኩ እኔ ኮንዶም ተቀማለሁ ግን መሰለኝ ነው እንዴ ይህን ምንይታ በስሎኖ ነው መሰለኝ እንዳንተ ስራ ጎልቶ አይወራልኝ የውነት
چی؟ این یه اسکون نیم. چی دنده چی؟ چی دمو لری؟ چی تو بگرنش دنده چی ما؟ سلام ወንድሜ سلام አስተውስከኝ ምን ባለፈው ሆስፒታል ባለቤቴን አድርሳት አስቀይሜ አንዴ ኮፍያ ስታረግ ሌላ ሰው መሰልከኝ እንጂ አንተንማ እንዴት ረሳሃለሁ ደና ነህ ሆይ ደና ነኝ እንደምን ነህ ሰላም ነኝ የሚገርመህ እዚያ ከየት ገኛለህ ብለውኝ አንድ ሁለት ሶስት ቀን መጣው ተራውታል ሲሉኝ በቃ ሳላገኝ ዛሬ እድለኛ ሆኜ ያገኘው እነቴን ነው ማለት ምን ነው ባለፈው በወጉም ይቅርታ ሳልል ወንድሜ ይቅርታ አንተ አሁንም እዛው ላይ ነህ እንዴ ይልቅ ደና ናቸው ባለቤትና ልጅ ደና ናቸው እድሜ ላንተ እድሜ ላንተ በጣም ሰላም ናቸው ያው ትንሽ እኔ የማመኑ ችግር ስለነበረ እኮ እንጂ ደና ናቸው ችግር የለም ላንተም እኮ ማመኑ ነው የሚያዋጣ አይደል ልክ ነው ልክ ነው አይሽ ባይሆን ክርስትናውን ትመጣለህ እሺ እ አሁንማ ቤተሰብ ሆነናል አይደል አ ባይሆን ያቺን ነገር በኔና ባንተ መሃል አደረ አረ ችግር የለውም ባንተ እንደ ችግር የለውም ችግር የለውም እሺ ማን ነህ ደሞ አንተ ማለት ያ ቤት እባክ በፍጥነት ወደ ኤርፖርት ሰደኝ Bak. እንዴ ምንድነው? እርግጠኛ ያልሆነ መርዶ ሰምተው ለቅሶ ለመቀመጥ ይወላወሉ ነው የሚመስለው። አቤት? እንዴ ቁርጣ ሀገራችንን ነው የሚመስለው በዚህ ጋ ለውጥ በዚህ ጋ ነውጥ እባክህ ወሬውን ተውና መኪናውን ነዳ ስማ የመብረቃር ካገኘ እኔ ጋር ገዢዎች አሉ የመብረቃር ከተማ ውስጥ እንደ ጉድ እየተሸበቸበ ነው አሉ እየቀለድክ ነው እሺ መብረቅ ደግሞ የትኛው ሽንት ቤት ነው የሚጸዳደው አሉ አንተ አቀልድ አረቦች ናቸው ገዢዎቹ ቆይ አንተ መብረቅ ሲያሳራ ነው እንጂ ሲያራ መች ነው ያየው እና የመብረቁን አርታግኝልኛለህ እንዴ መብረቅ ለጊዜው እሱ የለኝም የኔው ነው ያልፈለኩ ቦታ አልነበረ እንዴ ነህ እስካሁን ድራ ነበርኩኝ የመብረቅ አሮንኩ ባር ማለት የጠፋው ብለ ማለት ፈልጌ ነው ምን ነው በሰላም ይፈልከኝ
በሰላም ነው። የስልኬን ፓተር እንድትከፍትልኝ ነበር። የሞባይል ቤቱን ልጅ ሳይከፍትልኝ በፊት ተቻኩዬ ቀጥቅጨው አይኑ አይ እጁ አይሰራ። ወይ ትሩን ስክሪፕት ልቀይርልህ? አይ ቶ እኔ ምለ እዚህ አካባቢ ፎቶ ቤት የለም እንዴ? አይ ፎዚያ ጋር አለ። ፎዚያ ጋር አለ ታች እኮ አለ። አይ በቃ መጀመሪያ ፎቶውን አሳጥቤ ልስጥ። በኋላ ለሰውሽ ስታሳያቸው ሙሉ አካል ነበረኝ ስትላቸው ካላመኑ ፎቶውን ወስደደቅ ነበር። ከሱ ይልቅ ፎቶ ታጥቦ ተጨምቆ ተሰጥቶ እስከሚደርግ ጊዜ ወስዳል። ሌላ ጊዜ ተቀብለኛል አይሻልም? እኮ ማይክ ሌላ ነገር እኮ አስቤ አይደለም። በቃ ካንተ ሶስዶ ስልክ ስለሚያምር ቆንጆ ቆንጆ ፎቶስ ለነሳብዬ ልመልስልም። ሌላ ነገር እኮ አይደለም። የእውነት ምን ላለው? እስቲ እውነት ፎቶ በጣም ተወዳለ ማለት ነው? ወዳለው ለዛ ነው ማይክ። ታዲያ ለምን በዚህ በወደድከው ስልክ የተለያዩ ፎቶዎች ቀጭ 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 አላረገ? አሁን እሺ ይቻላል ይቻላል። እሺ ለፎቶ እኮ ነው ይቻላል። እቺ ተሸርተ እንደዚህ አስተካክል። ትንሽ ፈገግታ እስቲ ትንሽ ፈገግ ፈገግ በደ ፈገግ ፈገግ ፈገግ። አዎ ንዳው እንጂ ተዘጋግቶ ነው። መኪና ኮዝ ያቺ መኪና ኮን ይዘጋችሁ መንገዱን ይዘጋጋችሁብኝ። አረባ ይሄው ለዚቹ አረለ ይሄው ለቀቀ በቃ ተከፈተ። ዝም ብላ ነው ደከምከው? ሄሎ የወንድም ነፍስ እጄ ላይ ናት። እፍ ብዬ ላጥፋት ወይስ ሸፈና አርጊ ላቆያት? አጥፋት። አጥፋት የማንን? ነፍስህን ነዋ። አረ እሷን አይሆንም። ወንድሜ በጣም ነው የሚወደኝ እንደ ነፍሱ። እየቀለድኩ መስሎት ነው። ግድ የለ ወንድሜ፣ ልደውልለት እባክህ፣ ልደውልለት ልደውልለት። ነፍሱ አልጠፋለች እንዴ? አረ ሄሊ ሳልፈልግ እንድገልህ እያሳዘኝ ነው ወንድም አለም። ሚኪ ሚኪ ወንድም አለም እባክህ ድረስልኝ። እንደ ባብ ቀጥቅጠኝ በደረት እየተሳብኩ ነው ማወራ። ትሰማኛለህ? እንደ እኔ በወንድሙ ለተማረረ ደውለው አይዞህ ተረጋጋ ወንድም ኤሌክትሪክ ይዞት ሞቷል ሲሉት ውይ መብራት መጣ እንዴ ያላቸው አሉ። ታዲያ በደረት እየተሳብክ ከሆነ ዝቅ ብለህ ኔትወርክ እንዴት ሰራልህ? ለምን አይሰራልኝም? የኔትወርክ ፖል ከጎኔ ቁሞ እባክህን ኔትወርኩ ሳይቋረጥ ድረስልኝ ሚኪ በእናታችን ይሻለው። አንተ ፔን የምርን ነው እንዴ? ይኸው ስማ፣ እኔ እንዲህ አይነት ቀልድ አልፈልግም። አንተ ብትፈልግ ማን ይቀልድ በዚህ ሰዓት? እሺ እኔ ያለው አሁን ምን ነው ሚኪ? የት እንዳለሁ በምን አውቃለሁ? ብቻ መሬት ላይ ነኝ። ይህ ዝሮብኝ አብራት እየዞርኩ ነው ያለሁት። እሺ ስልኩን ስጠው።
የኔ ያላችሁት የልምጣ ሄሎ ሄሎ እሊና ጌዲዮን ነኝ ሰላም አቶ ጌዲዮን በጥንቃቄ አድምጪኝ ሰዎቹ እየተከታተሉኝ ነው ምን ለጊዜው ደና ነኝ መጽሐፉ ግን አደጋ ላይ ወድቋል ላፕቶፑን የተሳፈርኩበት ታክሲ ውስጥ እየወረጃለሁ እባክሽ ነገ ዛሬ ሳቲ ላፕቶፑን አገኘው የተሳፈርኩት ፒያሳ አካባቢ ነው መኪናው ላይ እርጉዝ በነጻና ደርሳለን የሚል ከጀርባው ሳላ ያልቀረም እሺ ግን ቆይ ካገር እየወጣ ነው አዎ ባልፈልግም ልጅን ጥጄ መሄድ ግድ ሆኖብኛል እስክመለስ ድረስ የልጅን ነገር አደራ እባክሽን እሺ ምንም አታስባለሁ ምን ለምን አጨረሰው ነበር? የፈለገ ስልክም ቢወስድ እንዲስከውን ድረስ ተደብድበዋል እንዴ? ህግ የለም እንዴ ባገሩ? ህግማ ቆየኩ ካረፈ። ለክሶ አልደረስክም እንዴ? አንተ ማን ስለሆንክ ነው እንዲመደብደበው? የመደብደብ ፍቃድ ስላለኝ መብቴ ስለሆነ። መብቴ ስለሆነ? አዎ መብቴ ስለሆነ ምን ነው? ቆይ ምንድን ነው የምፈልገው? ካሳ። የምን ካሳ? አይውል መጀመሪያ ይሄን ስልክ ስገዛው ነው 15 ሺህ ብር ነበር። ይሄ ደሞ ከኔ ወስዶ 5 ሺህ ብር ሸጠው። ሞባይል ቤቱ ጋር ስልክ ልገዛ ሲሄድ ራሱን ስልክ 10 ሺህ ብር ገዛውት። አንድ ላይ ስንት ይመጣል? 35 ሺህ ብር። አረ 30 ነው የሚሆነው። በዛ ላይ ደግሞ ልጁን ስቀጠቀጠው ሁለት ጥርሱ ረግፎ 10 ሺህ ብር ነው የተገመተለት። አንድ ላይ 45 ሺህ ብር ይመጣል። 5000 ደግሞ 50 ዲሞራል ለምን 5000 እናስተናገርከበት አይሆንልህ? አይ ለሱ አላስከፈላችሁም። የሰው አቃል ፈልግም። አምስቱን ከኔ ለሰረቀበት ለድፍረቱ ይከፍላል። ይሄንን 50 ሺህ ብር በዚህ ሳምንት ውስጥ አመታችሁ ካልሰጣችሁኝ እውነቴን ነው የምላችሁ፣ ዘቅዝቄ ነው መሰቀላችሁ፣ እገላችኋለሁ። እንዴ ቆይ ግን ደረሰኝ ትቆርጥልናለህ? አመሰግናለሁ። መልካም ዜና አለ። ከ15 ቀን በፊት ህይወት ጌዲዮን በላቸው በሚል ስም ከሀገር የወጣ ሰው የለም። ምናልባት በሌላ ስም ወጣ ከሆነስ? በዚህ ፍጥነት በዚህ አይነት መንገድ በፍጹም አትወጣም። ምናልባት ስልኩን ስላስጠለፍ ነው ሆን ብሎ የተሳሳተ መረጃ ልኮልን ነው ማለት ነው። አሁን ልጅቷን ካለችበት ይዛቸዋት ነው። እስቲ ረፍ ሊውኩ ኪሱን ነው ቸካደ። እስቲ ረፍ እንዴ! እናዚህ ዘይን ሰውዩ ካገር ወጥቷል። አይ ፈጣሪ ፈጣርኩ ያንተን የዋኑ ታይቶን እኮ ወይን ይጣለልን። በቃ የማይክቱ ሰነዳችን እንከፍላለን። ከዛ ደሞ የተወሰነው ምንድን ነው ጥሎብኝ ሄደው ሲገባ ጀምሮ ልካል ነበር። ምን እንደዚህ ነገር ይገጥማል? አዲስ ነገር አይደለም። እስቲ ረፍ አትንካ አትንካ። አንዴ እኮ አትንካ ሰማም እንዴ? እኔ ሰውዬው ከሌላ ሰው ጋር አጣፍጥቶ ሊሆን ይችላል። በቃ ፈጣሪ ዳቹን ክፈሉ ብለ ሰጠን። በቃ ወይ እናስጨምደው። አንተ ከናስጨምደው ውጪ አታውቅም እንዴ? እሺ በቃ ጆሮን በለው። ምን ሻስነካኝ? እረፍ ተፈታተን ቆ አይደለ? Thank you.
አለቆቻችንም እኮ ዝሙን የፈለገ ነገር ብናረክ ተናግረው ነው ያቆ በፍጹም በስልጣናቸው አንምጣ እንጂ በትንሽ በትልቁ እንዲህ ስንል ቆይተን መጨረሻ ላይ እንዲህ ስንባል ማንዞር ብሎ አየን ችንም ረሳ አይደል አዎ ስም አለ እኔ የምለው ያቺ የሴጣን ቁራጭ የሆነች ጋዜጠኛ ለምን የሆነ ነገር አታረጉ አሁን ከጋዜጠኛዋ በላይ የምታስፈልገን የጌዲዮን ልጅ ነች የጌዲዮን ልጅ አዎ የጌዲዮን ልጅ መደራደሪያችን ጌዲዮን ጋር መድረሻችን እሷ ነች ጋዜጠኛዋ እሷን የት እንዳደረገቻት እና እንዳደረሰቻት መከታተል ነው ያለብን ለምን ይዘና ነው ጣጣትም አታውቃትም እንዴ እንኳን ዛሬ ያኔ የስልጣን ላይ ያለንም ምንም ትንፍሽ አላለችም እሷ ምንም ብታደርጋት መረጃ አይወጣትም ጊዜ ማባከን መፍትሄው እሷን መከታተል ነው ምን አይነት ችግር ውስጥ ነው አከየው ቆይ እቺ ጋዜጠኛ እንደዚያ አለላቀቅ ያለችን ዝግዝጋችሁ ነው እንዲያሰራችኋት አረ ባክቱን አረ ቀጣር ገን ያሰርናት አንተ ደግሞ ዝግዝጋችሁ ትላለህ እንዴ ኦ እሺ ጋዜጠኛ እንዴት ነሽ ሰላም ነው አንተ ዛሬ መጥቻለሽ እሺ እናቴ ሰላም እንዴት ነህ ደህና የት እንሂድ መጀመሪያ ከዚህ ኑጣና ነግራሃለሁ ሄሎ ሄሎ ሊና አንቺ እንደወጣሽ ሰዎች መጥተው ነበር እዚህ ሀገር መሆኗን በምን አወቁ እንጃ ሲያስፈራሩኝ የሄድሽበትን ጨምሮ ሁሉ ነገር ነገርኳቸው ሁሉንም ማለት ስለ መጻፉ ስለ ላፕቶፕ ምንም አልቀረኝም ሄሊናዬ ሽጉጥ ግንባሬ ላይ ሲደቅኑ ያለፈለፉት ነገር የለም ህይወት አንቺ ጋር እንደሆነች ላፕቶፑን እየፈለግሽ እንደሆነ ስነግራቸው ተጠርፈው ወጡ እሺ ስለምን ነበር እያወራኝ የነበረው ሰውዬው ምን ሆኖ ነው እንደዛ የሆነው ላፕቶፑን ላንቺ ሰጥቼሽ እሱ ቢመጣስ ግዴ ለመመነኝ መቼም እኔን ታቀኛለህ አይደል እሱማ ስለወክሽ ነው ይሄን ያለም ያወራሁሽ ግን የሰው ቃ አይደለ በጣም ከበደ እንዴት እርግጠኛለሁ ብዬ እኮ እሺ ይኸው ሰም ሲኖር እንደዚህ ነው አይ በቃ ሰጥሻለሁ ምንም ችግር የለውም እኔ እኮ ዋናው እቃው ለባለቤቱ እንዲደርስ ፈልጌ ነው ችግር የለውም እሺ አመሰግናለሁ ችግር የለውም
እኔ ምለህ ልትገዛው ነው እንዳፍጥ ነው እንጂ ምንድነው ደሞ የሰኔ ግርግር እና ያገሪቱ አዳ በእናትህ እዚህ ሀገር ዳያልቅም ብር ውስጥ እኛ ልሂድበት ኦኬ በቃ 1000 ሆነልሽ አይ ጨምርበት 1000 እሺ በቃ 1200 በ1500 ይሁንሽ አምጣምጣ ሄሎ አንተ ውሻ ላፕቶፕ የት አለ ምንድን ነው የምትለው? ምን አይነት ጅል ነው? ውሻ ጋር ደውለህ ላፕቶፕ የምጠይቀው እያልኩ ነው እኮ በውሻኛ። እየቀለድኩ አይደለም፣ አሁን አለበት መጣውልህ። ዋስ ነው የምታስፈታው እኮ ነና። ትሰማኛለህ ግን ይኸውልህ፣ ለዋስ የቅብለ መታወቂያ አንቀበል። እስኪ ጠምጠምጠው። ይኸውልህ። ሄሎ ሄሎ፣ እሺ ማታ ጥሩ ቦታ አስቀመጥኩት ብዬ ወንድሜ ሻንጣ ውስጥ ነበር ላፕቶፑን ያረኩት። እናሱ ሳይውቅ ድንገት ክፍለ ሀገር ለሥራ ተጠርቶ ይዞት ወጣ። ችግር የለም አብረን መሄድ እንችላለን። አይ ነገውን እንዳመጣው እኔ አቀብልሻለሁ ያለሽበት። ነው እ ምን ሆነሻል? ሰማይ ታክሲ ታያል? አው ቆሟል። እ እና ማን ናቸው? ታጠፍ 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 በዚህ አህ አህ ቶሎ በይ ሙዚቅ ታጠፍ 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 በዚህ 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 ታጠፍ ታጠፍ የት ልደርስ ነው? ባሌ ነው፣ የድሮ ባሌ። በየሄድኩበት ቦታ ዝም ብሎ ነው የሚከተለኝ እና እንዴት ቦታውን ራሱ እንደሚያውቀው አላውቅም። በጣም ቀናተኛ ነው፣ ጥሩ ሰው አይደለም። ብታይ አመሰግናለሁ በጣም። እሺ የላፕቶፑን ነገር አደራ። ወንድም አለም አልሸጥኩትም። አስጨምድጆ ምን አባቴ ነው የሚሻለኝ? ጭራሽ ኮሜዲኑን ሰብረ ቆይ፣ ለምንድን ነው ስልክን የዘጋው? ምን አይነት ጣጣ ውስጥ እንደከተትከኝ ታውቃለህ? ምን አባቴ ነው የሚሻለኝ? እኔ አስፈታዋለሁ በማገንዘብ። እድሜ ልኬን አንተ ያስጨመደድከውን ሳስፈታ ነው የምኖረው ማለት ነው? በጣም የትልቅ ሰው ዕቃ እኮ ነው። ምን አይነት መዓት ውስጥ እኮ ነው የከተትከኝ? ነገ በጠዋት ከሰጠህበት ታመጣታለህ። Don't do it.
ሰላም ነው መስከ ዛሬ እንዴት ሳካልሽ ዝም ብለው ታው ይዩ ምንድን ነው የምትገረመው? በመጽሐፍ ተክቦ ስላየው ነው? አያነብም እኮ ኑሮ ነው እንደዚህ የሚያደርገው። ኧረ አንተ ነው የገረምከኝ። ይህን የመላብት በማስጨምደድ ይገርማል። እሱን አትይም ኑሮ ነው ጨምድዶት መጽሐፍ መሀል። ይኸው እኔ ምን ቢሮ የነበረው ላፕቶፕ የማነው? የት ሄደ? ባለቤቱን ታቋለ? አዎ በጣም ጂኒየስ ልጅ ነው። የሚገርም እውቀት እንዳይመስል። አስነካኝ አልኩላ ግዝን አልኩኩ አጥራፍ ማን ነው ነገ የነበረ ነገር ንብረት ነው። አስነካኝ አልኩ ምን አለ ማስተስነካስ ምን ችግር ምን በመታሰ ሄሎ ሊና። ሄሎ እንዴት ነሽ? ያው ላፕቶፑን ወንድሜ ሲመጣ አረ እኔ እሱን ልጠይቅ አይደለም የደወልኩት ደንነት ለማወቅ ነው። ነው እንዴ? አው ትንሽ አመማርጎኝ ጋደም ብያለሁ። ምን ነው? ምን ራሴ ነው። ታዲያ ፒንክለር አትወስድበት? ፒንክለር ዋናው በሽታ የሱ አይደለ እንዴ? ፔንኪለር ታዲያስ? በሱ ምን ያለውንኩት አለ ብለሽ ነው? በቃ ይዞ ረፍት አርግበቻው። ሄሎ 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 አንተ ደደብ ወይዬ ሞክሽ ምን ምን አባ ነው አንተ አዋንታ አይደብርም እንደ በዚህ ሰዓት እንደ ፍቅረኛ በዚህ ሰዓት መደወለው ምን እዚህ አንተ አትሆኝም እንዴ ይሄን የመሰለ መጽሐፍ ጽፈ እንዴት ልተው እችላለሁ መጻፍ ይሄን መጻፍ ጆቪራ አባላለሁ ያልቡ አሳታሚ ባለቤት ነኝ እና ሽመልርዳ ጻፍከው መጻፍ አንብቤው ነበር ገና የላፕቶፕ ከቨር ላይ ሳየው ማለፍ ስላልቻልኩኝ በጣም ይቅርታ ቁጭ ብዬ ነው ያነበብኩት ምን ላፕቶፕ ሲሳይ ጋር ነበር እና ምን ያልከኝ ነው የመጻፍ ርዕስ ደግሞ የሰኔ ግርግር ነው ምትለው
እንዴ አንተ ብልግና አለ ሳታስፈቅድ ሶፋን ትከፍታለህ? በእውነት በጣም ይቅርታ በጣም ይቅርታ አርግልኝ። የሚገርም የነ አቶ ከተማን ያቶ ሙልቀንን ስራ እንደዚህ በእንደዚህ አይነት ድፍረት ማጋለጥ በጣም ነበር ይገረመኝ። ምን ይገረመክ እንዴት አልገረመም? የጻፍከውን ያወቀው በጣም በቃ የሚገርም ነገር ከተቀመጥኩበት ሳልነሳ ቁጭ ብዬ እንደጓጓ የጨረስኩት መጽሐፍ ቢሆን ይሄ ያንተ መጽሐፍ ነው። በጣም ነው የሚገርመኝ። እኔ ምለ ለማሳተም መንገድ ካልጀመርክ አንተም እንድትጠቀም እኔም ሀገርም እንዲያነበው እኔ ለምን አላሳተም? ጥሩ ዋጋ ከፍልሃለሁ። ዋጋ እል ወንድሜ ይልክ ዋጋ ሰጥተው ሰዎች ነበሩ። ያው ባለመገባት የተለያየ ነው ባለመስማማት። እሱ አያሳስብም አቶ ጌዲዮን። ማን ነው ጌዲዮን? ጥንቃቄህን በጣም ወድጄዋለሁኝ። በጣም ደስ ይላል። ለማንኛውም ከኔ ጋር ከተስማማህ ለመጀመሪያ ክፍያ 200 ሺህ ብር ከፍልሃለሁኝ። 200 ሺህ? አዎ 200 ሺህ። እንትን ካነሰ እጨምራለሁ። ሄሎ እርሶ ፍቃደኛ ከሆኑ ማለት አንተ ከተስማማህ ችግር የለውም። ወዲያው ሁሉን ጨርሰን ወደ ህትመቱ እንዲገባ ነው የምፈልገው። በቃ ጥሩ ጥሩ ችግር የለም። እሺ እሺ እሺ። ሰላም ዋልልኝ። ውይ ነገ ሰላም እደርልኝ። እሺ ጠዋት እመጣለሁ እደውላለሁ። እሺ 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 ወንድሜ። እሺ አገርም እኔ እስኪ ነይ አይን ተድርልኝ። ወንድሜ አንተ ጥራኝ። እንዲሆንከው በላፕቶፕ ምክንያት ነው? አረ ወንድሜ ነገሩ ቀላል ነው። እዚ ነገ እጅ እንድገባ አረጋለሁኝ። የእውነት ስማ፣ እኔ እኮ ሞይ ሳላወቁ ነው እንጂ እኮ ማለት ነው ልጆች እኮ ማንዶን አውቄያለሁኝ። ነገ ተቀባብያቸው። ይኸው አንተ እምነት ሲኖር እንጂ ነገውን እጅ አስገባለሁ። እባክህ ተወኝ፣ ራሴን አሞኛል። ተወኝ አልኩህ አይደል እንዴ? እድለኛ ነኝ። ምን ፈዘዝክ? ወንድም ነኝ እኮ ጠፋብህ። እሱንማ አታስታውሰኝ። ምኑን? ወንድሜ መሆንና ከዛሬ ጀምሮ ግን ትኮራብኛል። ወንድም በመሆን የእውነት ምን ነው ልትሞት ነው? ራስን ችለህ የሞት ቀን ነው እኔ ባንተ መኮራ። ያኔ ማንተን ማየት ነው። ወንድሜ አለኝታ የኔዋ ወንድሜን አይታችሁታል? ግን ወንድሜ እኔ ምንችልበት ሰው ምትሆን አይመስለኝ። ይልቅ እንዴት ነው ዛሬ አወርብኛል? ይህ እስኪ ባለ ላፕቶፕ ነች። በእርግጠኝነት ነገ መለስላታለሁ። በቃ የሁለት ስልክ ጥሪ ብቻ ነው ወንድሜ። ይልቅ አንተ ተማማትባት። እሺ ሙታባታል። መልቶ ይገርማል። ይሄ ህዝብ እኮ ማንበቡን ትቶታል። እያነበበ እኮ አይደለም ያለው። ምናልባት አሁን ያንተ መጽሐፍ ገበያውን ካረጋጋውና ማንበብ ይጀምራል ብዬ ተስፋ አረጋለሁ። በፊት የኛ ህዝብ መቼ ያነባል? ይገርምሃል፣ ከአእምሯችን ይልቅ መቀመጫችን የጎበኙት መጽሔትና ጋዜጦች ይበዛሉ። ልክ ያው ሶፍታችን በለው በቃ። ወደ ጉዳዩ። እሺ ወደ ጉዳያችን ስንመለስ ይሄ ህዝብ ሳቢ ነገር ይፈልጋል፣ የሚስበው ነገር ይፈልጋል። ለምን ርዕሷን አንቀይራትም? ምን አይነት ድፍረት ነው?
من عينات دفرت ايه كو دفرت هذا نو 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 عمكي عمكي ولركوت الرئيس نو سابي على لما تلاقي لك كونا أنت كلك كنا إن ده طبعا بكلك كنا أني أني ألكو إن ده جابيعو إن ده جابيعو نوني ألكو تيجا بعينال من مسلك يا مسافون إزتنا يا علاتنا للا سبنتنا للا سبنت نيكو إن أنت دراسي وتم تتكامل تقامرين يا بيت أمكنو ميجرمين بيت أمكنو ميجرمين إيشي يسني غرغر كم تلوار إس بتاج لمن يبغى لسلت أنو جابنا أم تلوار نجر لمن عن شمراتهم لمسلك وش أجربيون على لم لمس أفورس ليان دانو كالات جنزة في شمرة جن لقيزة بزيون إيجابانيال إيشي أتو جيديون ببقر سمهي صاف ويس أتو جيديون بمتلو ويتاتا ملا دراسم بين كيلر بلو بين؟ كيلر بين؟ كيلر بطعم كم يجر منوني نانت دراسي وش من تتاكمو تكو عمارين بقولت من ناقر كم مجلو ولا بطعم يجر مين اقرنو إشي أتو بين كيلر هي مجمرات يا فولت مفروشي فولت مفروشي منو بميكتلو دمو كزيتش على كفي عندم كفل هرق تانيانا أنا أقول لك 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 أنا راسي لك أنا أقول لك أنا أقول جوغوت أنا مسلك أنا أقول لك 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 أنا ولكن ما ولكن كان باتل لما نبانو مساف مالون هانتر لانا جريتا تران كبارو اصاب يسف زونا جريمات اصاب ستيانو اصاب تيكو زانيوم غالف لتنولي زيكو ميغر منك يبكي بيني بكى اما سجنال جريلو جريلو اما سجنال سلام ولكن تجاوب مسرعي اما تجيب سلام ولكن سجنال مالت مصاف سجزا ليلا مصاف ما سبرق مالت ابو كشنا كشنا ورال كنا انت غابري سول اندنا انت نو متهوي كنا انت كبوزو نغير ندمشال تاقالاچو ورال ابرش لاقامكو لني كونات غباتوشي ناچو لني نات سورسوي ناچو كو لني منچوچي ايزي بس بقى من ميمچي بقى وانو اند زارفو ارغن انجي كوريوچي مارغن كوري ارغ تتقمن شوف متى بدو متى نقرال لا مين شمر رجل فكرين لك هالو هيلو ابيت اباكن اهتين متيزو بي نو تولو درسلي ين يالاچوت انا اي سفر يالو هوتيل ايش ايش متو
የታለች ንፍሰ ጡሯ? አቶ ሚካኤል ውስጥ ላይ ተከታተሉ። እሺ ምንድን ነው? ምን እየሆንክ ነው ደግሞ? ኧረ ተውዳ ውስጥ እንዳጨምራል። ከየት የመጣ ልብስ ነው ይሁን? የዘመን አልፋት ድካሚ ዋጋ የከፈለኝ ሌላ ምንም የለው። እንዴት? የት መቼ ለፋው? ኧረ እሱ ይደርሳል ወንድሜ ዋክን። ይልቅ አንተ ያሰበን ያስጨነቀ ነገር ያው ገላግያለሁ። አለ ምንድን ነው? ላፕቶፕ ነው ባግሮ የተቀየረ። ከየት አገኘው? እመኔ ስል ነበርኩ። ገንዘብ ከየት አገኘ? የሚገርም ቤት ሸጥኩኝ። ቤት ሸጥኩ? አውቀዋል ሰዎቹ ባለቤቶቹ? እንደ ሸጥከው አውቀዋል ወይ? አራሻ ሽጬ ደልዬ ነው። ከመቼ ወዲያ ነው ደላላይ ሆንኩ? እንደማታምነኝ አቅ ነበር። እዚች ሀገር ላይ ባለስልጣኑ ሀብታም ሁሉ ደላላል እንዴ? እኔ ዲፕሎማ ያለ ለምንድን ነው የማልደልለው ብዬ ስራ ውስጥ ገባዋ። እች ስማት። ሄሎ አንተ አረ አንቺ ያን የመሰለ ቤት ደልለሽ ብሩ ሳታቀምሽኝ። ስማ ስማ፣ ያችን ውሃ ይዘህ ጠብቀኝ፣ እለቅብሃለሁ። ቻው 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 ቻው። ታዲያ እንደው ገንዘብን እንደዚህ ከማጥፋት ደግሞ የዛ ባለ ስልኩ አለ 50 ሺህ ብር አምጡ ያለው እሱ ነገር ቀላል ነው። በ10 ሺህ ብር ከፈለጉ አስደፈዋለሁ። አስደፈዋለሁ? አዎ፣ ምን የሰፈር ሰው ስለሆነ እንጂ በ5 ሺህ ብር ማስደፋት ይችላል። ሰው እንዲረከሰ ማለት ነው ወንድሜ? አየሁ ከፍቷል። አሁን በደንብ ነው ስራ የበረገደው። ፈታ በልልኝ በእናትህ። አንተ ደስ ይል ማየት ፈልጋለሁ። ማን ጋር ልደውል ነው? በቃ አታስቢ፣ ላፕቶፑ ተገኝቷል ልበላት። በዚህ ሰዓት ግድ የለም፣ ደውል ደውል ደውል፣ ግድ የለም፣ ጠዋት ይደርሳል፣ እደውልላታለሁ። ደስ ሲል ማየት ፈልጋለሁ ከምር። መጽሐፍ ወጥቶ ቢሆን ኖሮ ጉዳችን ፈልቶ ነበር። ስለኛ እኮ ምንም የቀረው ነገር የለም። ህዝቡ ቀርቶ አንዳችን ስላንዳችን የማናውቀውን ሚስጥር እኮ ነው የዘረገፈው። ለነገሩ አንተ ራሱ በጣም ድብቅ ሰው ነህ እኮ። ከተማ ውስጥ 3 ህንጻ ብቻ ነው ያለኝ አላልከኝም ነበር? አንተስ ኩሽኔት የመኪና አስመጪ ድርጅት ያንተ መሆኑን መች ነገርከኝ? ደብቀኸኛል እኮ። ዝም በል። ለካ ሀገሪቷን ራቁቷን ነው እኮ ያስቀራት። አንተ አለ አይደል እንደዚህ ጥብ አድርጌ ያደረካት?
ደግሞ ክፋት ተደብቆ የሚቀርልህ መስሎህ ነው? ስማ አንተ እኮ ጉደኛ ነህ እኮ። እንዴት እኔ የማስገባውን የመኪና አይነት አስገባህ ብለህ እንዴት ሰው እስር ቤት ታስገባለህ? ስማ አንተስ የዛ የማሳጅ ቤቱን ባለቤት ገዳም ነበር እንዴ ያስገባው? ያ ከይሲ ስማ ስለሱም ጽፏል እንዴ? ምን ቀረው? ይሄ መጽሐፍ ወጥቶ ቢሆን ኖሮ እኮ በቁማችን ነበር የቀበረን። ወይ ጊዜ እኛም ላይ እንዲህ ጫወትብን ትካዜ። አንተንም አይበልህ። እንዴት ትንሽ ጊዜ ብታገኝ ኖሮ ተከዜን ራስ ወደ ግል ንብረት ተዘሮ ነበር። አታስቀኝ ባክ። አንተስ ተምረው ነበር? ሬኳ ካለው በደም ይልቅ ዛሬ ደስታችን ነው። በልዩ ሁኔታ ማክበር መቻል አለብን። እንደ በፊቱ ቢሆን ኖሮማ ይሄን ደስታ ዱባይ ሄደን ነበር እናሳልፈው። አሁን ግን ከተማ ውስጥ በነጻነት መንቀሳቀስ አልቻለ። ታዲያ ምን ችግር አለው? ዱባይን ራሷን እዚያና መጣተም እንዴ? አንተ ጉደፋር ነህ እንዴ? ይሄን የመጽሐፍ ውስጥ አልተጻፈም እንጂ ዱባይን እኮ አንጥታት ሊሆን ይችላል። አዲስ መጽሐፍ ገበያ ላይ ተፈላጊ የሆነ መጽሐፍ ነው። በደንብ ገበያ ላይ በጣም ተፈላጊ የሆነ መጽሐፍ ነው። አዲስ ነው። እንኳን ደስ አለሽ። ላፕቶፑ ተገኝቷል፣ ማለቴ ወንድሜ ይዞት መጥቷል። እሺ። እና የት ላቀብልሽ? እደውልልሃለሁ። ማለቴ ይዘህልኝ የምትመጣውን ቦታ እነግርሃለሁ። ስለ አዲሱ መጽሐፍ ሰምተሻል? አዎ። የሰኔ ግርግር ስለሚለው ነው። እያነበብኩት ነው። ይሄ ደራሲ ማን ነው የሚለው ገና ካሁኑ እያነጋገረ ስለሆነ ሁሉንም ስራ ትተሽ አፈላልገሽ ዛሬውኑ ቃለ መጠይቅ እንዲሰጥ አድርጊው። ደራሲው እኮ እሱ አይደለም። እና ማን ነው? አቶ ጌዲዮን ይባላል። በእርግጥ እዚህ ሀገር አይደለም ያለው፣ ውጪ ነው። ማስረጃ አለሽ? አዎ። ማለቴ እያሰባሰብኩ ነው። በጣም ጥሩ። የደራሲው ማንነት በፍርድ ቤት ከተረጋገጠ ደግመን እናቀርበዋለን። ለጊዜው ይህንን ጉድ ያጋለጠውን ጀግና ዛሬውኑ ቃለ መጠይቅ አድርጊለት። እሺ። ዛሬ ተጠርጣሪዎቹ ችሎት የሚቀርቡበት ቀን ነው። ከችሎቱ በኋላ ደራሲውን ላፈላልገው። ህሊና፣ ይሄ ጉድ ለህዝብ ደርሶ አንቺ ችሎት ትይኛለሽ እንዴ? ማንም ሚዲያ ሳይቀድመን ዛሬውኑ ይሄ ዜና ተሰርቶ ማለቅ አለበት። አንቺ ካልሰራሽው ሌላ ሰው እንዳይጨርሱት። ስለዚህ ፍጠኝ። እሺ። የምን መጽሐፍ? ምን? ለዚህ ነዋ ዛሬ ችሎት ያልቀረቡት። ይህ ከሆነ መረጃ ለማጥፋት ጥረት ማድረጋቸው ስለማይቀር ቶሎ የመጽሐፉ ደራሲ ተፈልጎ ጥበቃ ይደረግለት፣ እነሱም እንዳያመልጡ ክትትል ይደረግ።
ለዚህ ነበር ጋዜጠኛዋ ትያስ ትያስ ስላቸው ነበር እሱ ምን አጋለው ከዚህ በኋላ በነፃ ከመለቀቅ መታሰር ይሻለናል ስማ ህዝቡ ካገኘን እኮ በቁማችን ነው ቆዳችንን የሚገፈው አ መታሰር አው ስማ እኔ ካንተ ጋር መታሰር የሚሆን መሰደድ ምንም ነገር ማድረግ አልፈልግም ካዲ ከኔ ጋር መሰደድ አትፈልግም ያውልህ መንገዱ እኔ ግን ቀጥላለሁ ይውል ይሄ የድምጽ ቅጂ ሰነድ የተባለው ነገር እጃችን ይግባ እንጂ አንተም በመንገድህ እኔም በመንገዴ ጨርሻለሁ እዚህ ሀገር ለባሽ አለ እንዴ? ምን ነው ፍትነሳሽኝ? አላወቅሽኝም? የሰኔ ግርግርኩ መጻፍ ጻፍኩት ነኝ። ኦኬ ወደፊት የረጆች ጽፋለሁ። አንዴ አወራሻለሁ። ሄሎ መጻፍ ታትሞቱ እንዴት ሆነ ብለ ያልጠየቅ የመጀመሪያው ደራሲ ሆነ ተመዝግባል። ያው የኔ ስራ ያው የኔ ስራ መጻፍን ብዬ ስለማምን ነው ለዛ ነው ይገርማል እቻለም ለእንዳንተ አይነቱ ግዴለሽ ነው እጇን አሳልፋ የምትሰጠው ያ ልክ ነው ለማንኛውም እንኳን ደስ አለ መጻፍ በታተመ በመጀመሪያው ቀን ተሸጦ አልቋል ማለት ይችላል ያው ይሄ ህዝብ ተጋፍቶ ነው የገዛው ይቅኔ ወደ ህዝብ ከዘይትና ከስኳር ወረፋ ጊዜ ተርፎት ለመጻፍ ተሰለፈ ነው የምትለኝ ሁለተኛ ትምታተማ? አዎ የደወልኩልህ ለሁለት ነገሮች ነው። የመጀመሪያው ላመሰግን እፈልጋለሁ በጣም ቴንክ ዩ። ሁለተኛ ትሙን እናሳተመው ይግባ ወይ ብዬ ልጠይቀህ ነበር። አጣ ያለው አንተ አዘጋጅልኝና እኔ መጥቼ ወስዳለሁ የገንዘቡ ችግር የለው። እሺ አዘጋጃለሁ በቃ እሺ እሺ ቴንክ ዩ አመሰግናለሁ። ዋው አምሮባል አምሮባል ዲ ረረረረረ አዘ አ ኖ ተይዟል ሚጡ ተይዟል አመለክ አራ ያው ትንሽ የእድሜ ነገር ብዬ ነው እስከዛሬ አለ መግዛቴ ቆጨኝ እዲ እንዴት እንዳባረብ ገምር አምሮባል አ ይሄው ላፕቶፑን አምጥቼልሻለሁ። የጁን ሲሰጡት ይገባዋል አንዳንዴ ለብልጥ የከበደው ለሞኝ ይቀለዋል እንዲያውም ፍሽና አልቀቂው ራሳቸው አፈላልገው ይገሉታል ማን ነው እንዴ
እኔ ነው ነማ ናቸው የሚገሉኝ? ያሳተምከው መጽሐፍ አላነበብከው ማለት ነው? ዘለ ግጭት ውስጥ የገባው ከሰው በላ ባለ ስልጣናት ጋር ነው። መጽሐፍ? የምን መጽሐፍ? አረ በፈጠራችሁ ስለምታወሩት ነገር እኔ ምንም ማቀው ነገር የለም። የለጠፍከልኝን የበርስም ደሞ ወድጄዋለሁ። ፔንኪለር ፔንኪለር ያ አብድ ነው የማይሆን ችግር ውስጥ ገብቶ እኔንም ችግር ውስጥ የከተተኝ። እባክሽን አንዴ አስደውኝ፣ አንዴ ስልክ አስደውኝ፣ ወንድሜ ጋር አስደውኝ። ፔንኪለር የወንድሜ ስም ነው። አስደውዩ። ደውዪ 09 23 54 43 201 ሄሎ ወንድም ዓለም። ዓለም ይንሳ፣ ዓለምህን ይንሳ። አንተ ምንድን ነው ያደረከው እንዴ? አንተ እብድ ነህ እንዴ? ምንድን ነው ይሄ? ምንድን ነው የምንግርግር ነው የሚል መጽሐፍ አንተ ነህ እንዴ በስምህ ያሳተምከው? እዳችን ለመክፈል ነው። እንግዲያው ዳውን ብቻ አንተ ወጣዋለህ። የሞት ይገሉሃል፣ አሁን ይደፉሃል። እነማን? ምን አባክ አቅልሃለሁ? ይልቅ ራስህን አጥፋ። እንዴ ብሞትስ? አሁን በአንተ ቤት በህይወት ኖረ ሞታል። ሬሳ፣ የሰው ሬሳ። አረ ወንድም ዓለም በኋላ ይቆጫል። እዚች ምድር ላይ ያለሁት ብቸኛ ወንድም እኔ ብቻ ነኝ እኮ። እንዲህ ነገሮች የገባሁት እባክህ እዳችን ለመክፈል ብዬ ነው እኮ። አሁን የት አባህ ነው ያለው? ሁለተኛ ክፍል እያለ ለመቀበል ወደ አሳታሚ ጋር እየሄድኩ ነው። ሄሎ። አረ መኪና እየመጣ ነው፣ ቢዚ አታርግብኝ። ቻው። ጨረሽ? እባክሽን እባክሽ በፈጠረሽ አንድ ነገር አድርግልኝ። ምንም የሚያውቀው ነገር የለም እሱ። ይሄ ፔን ኪለር ሙድ መያዙ ነው? ብሬንዙ መቀየሱ ነው? ወይኔ ወይኔ ፍጥነት! ቲ ተሰለምሽ መሰለም። ወይኔ ፔን ኪለር ወይኔ። ቲ ደህና ነህ? ካቱ ፔን ሰላም ነው? አቶ ጂቬራ ባንክ ሄዶ ነው ይጠብቀኝ። ተይ እንጂ። አዎ መኪናው ሲገባ ያያዩት። ላለመክፈል ነው? ኧረ አሁን ጦ ነግሮኝ ይጠብቀኝ ብሏል። ግድ የለም። ሄሎ ሄሎ። አቶ ፒንክለር ጤና ይስጥልኝ። ጤና ይስጥልኝ። ከይሳት ሰሞኑን በታተመ አነጋጋሪ መጽሐፍ ላይ ልናወራና ከተወሰነ ደቂቃ በኋላ ላይቭ ልናስገባ ነበር። ጥሩ። እሺ እሺ። ኢንተርቪው ነው ከይሳት። አሁን ተኛለች በቅርብ ሰዓት። የሚገርማችሁ የማይደውልልኝ ሰው የለም። ተጨናንቄ ያለው ያው ዝና ትንሽ ከባድ ነው። ትንሽ ዝና። ሄሎ አንተ
ሄሎ ወንድም አለ ተሰማኛለ ኢሳ ቴሌቪዥን አሁን ታያሉ በቀሩ ሰዓት ውስጥ ቴሌቪዥን ያለበት አካባቢ ነው ተጠብቀኝ ይኸውልህ ስማ ይኸውልህ የገባህበትን ብታውቅ እንደዚህ ያትናገርም ነበር አሁን ካለህበት በቀጥታ ብትመጣ ይሻላል ኦ ይኸውልህ መስመሩ ቢዚ ይሆናል ካየ ተመልከት በቃ እባክሽ እባክሽ በሚችው አቅም ሁሉ እርጂ ይሄ ምንም ጤነኛ አይደለም ከጠሩት ይሄዳል አንቺው አንቺው ስለዚህ ገልቱ ስለ ፔንኪለር ሊነግሩሽ ይሆናል አለቀይ ነው ይኸውልህ የመጻፍ ደራሲውን ካላቀረብኩት ሌላ ጋዜጠኛ እንደሚሰጠው ሊስትብኝ ነው የደወለው ቆይ መጻፉ ምንድነው ዲያን ያህል ጠቃሚ ነው እንዴ ጠቃሚም ነው አደገኛ መጻፍ ነው ሰው ያላነበበው መጻፍ እኔ ነው ብሎ በስሙ ያሳትማል እባክሽ አንድ ነገር አድርግልኝ እባክሽ ምንም የማያውቀው ነገር ውስጥ ነው ዘው ብሎ የገባው እሺ ምን አባቴ ተሻለኝ ምንድነው መፍቴው ቲቪ ላይ ነው ጋቀርቦ ሌብነቱን ያምናል እያንዳንዱ ነገር በዝርዝር ይናገራል። አቃለ መጠይቅ? አዎ። የመጻፍ ደራሲውን ሞራል ይጠብቃል ከመጣበት ማደጋ ራሱን ነጻ ያወጣል። አስከሰው? በወንጀለኛ ከመሞት በህግ ቢጠየቅ አይሻለው? እናትም አባትም ሆኛ ያሳደግኩት ወንድሜ ነው። የእናት ያደራ ነው ባክሽ። እ? ለደንነት እዚህ ብትቆይ ይሻላል አቤት አይ ሰላም እንዴት ነህ ሰላም ነሽ አድናቂ ነኝ በጣም ውይ ለምን ማለቴ መጻፍ ልጅዋል ማ መጻፍ ዲ እንትፈርም ሲ ፔንኪለር ታው ያ አድናቂ ነኝ በጣም ሆነ በጣም ልጅዋል መጻፍ እንትፈርምልኝ ነው ቆንጆ ነው በጣም ዲ አድናቂ ነኝ በጣም 270 ብር መልካም ወርቀት ይፈርምልኝ አህ እዚህ ላይ እንትፈርምልኝ መጻፍ ላይ አህ ይፈርማል ማለት እዚህ ኦኬ እዚህ እዚህ አህ ይፈርማል አህ ይፈርም አህ ደስ ይለኛል በጣም እሺ ለኔ ፕሮግራማችን ተከታታዮች በአገር ውስጥና በውጭ ያላችሁ ተመልካቾቻችን እንግዲህ በሳምንት ፕሮግራማችን ላይ በወቅቱ አነጋጋሪ ሆነውን መጻፍ ይዞልን የመጣውን አቶ ፔንክለርን አጠገባችን አለ። ፕሮግራማችንን ተከታተሉት ባክሮት እንጋብዛለን። ፔንክለር አቶ ፔንክለር ጥሪያችንን አክብረህ ስለመጣህ እናመሰግናለን። እኔም በጣም አመሰግናለሁ። በመጀመሪያ እስቲ ስላንተ ንገረኝ። ፔንኪለር ማን ነው? ከስሜ ልጀምረው። ፔንኪለር ማለት ፔን ማለት እስክሪብቶ፣ ኪለር ማለት ገዳይ ማለት ነው። ባለ ስልጣኖችን በእስክሪብቶ ገዳይ ማለት ነው። ለዛ ነው ፔንኪለር አልኩት። የሰላም ተኳሽ ማለት ይችላልሽ። እንደ ፎከረጭ ወረረገጁ በስማ ግሬ በለው ወንድ ነው። እንደሚታወቀው መጽሐፉ የሚያጋልጠው ሀገሪቷ ላይ ያሉ ባለ ስልጣናት የሰሩትን ወንጀል ነው። ምን ነው መጽሐፉ? እንደሱ ነው እንዴ?
እኔ እንደዛ አላየሁትም። የመጽሐፍ የመጀመሪያ ገልጽ ላይ እንደገለጽከው ከባለ ስልጣናቶቹ ጎን ሆነ እንደሰለልካቸው ነው። ቆይ ይሄ ህይወት ላይ አደጋ ያድርስብኛል ብለ አልፈራህም? አውቃለሁ እንዲህ ነገር እንደሚገጥመኝ። ያው ከዚህ ሱጣ ሊገጥመኝ ይችላል። እኔ ግን ይህን ስሰራ ለህዝብ ነው የሰራሁት። ለህዝብ ስሰራ ደግሞ ህዝብ ነው የሚጠብቀኝ ብዬ አስባለሁ። ስለሆነ ምንም ነገር ይገጥመኛል ብዬ አላስብም። ምክንያቱም ሰፊ ህዝብ ከኔ ጋር ነው ብዬ አስባለሁ። እንደዛ ነው። እስኪ አሁን ደግሞ መጽሐፍ ውስጥ ስለተጠቀሱት ነገሮች እናውራ። በግፍ ስለተገደሉት የጉምሩኩ ሞት ተቀመጣቱ ፒንክለር እንግዲህ ማን ይናገር የነበረ ማን ያርዳ የቀበረ አረል ከነተረቱ። እሺ ስለማጮት አይ አናውራ። እንት አመጭሽ ለወለድኩት እሱ ነገር ሲነሳ ያመኛል። ከዛ ነው እሱ ነገር እንለፈው። እሺ ይሄ ይቅር። 4000 አባውራ ተፈናቅሎ የነበረበት የመሬት ጉዳይስ? ሙሉ ማስረጃ እንዳለ መጻፉ ላይ ጽፋል። የኛ ቀበሌ ያለ ነው ኩማርስ ነው ነገር። 4000 አባውራ ተፈናቅሎ የነበረበት የመሬት ጉዳይስ? አው እሱ ነገር እጄ ላይ ማስረጃው አለ። ግን ያልገባኝ ነገር እንዲህ ነገሮችን بنናልፋቸው ጥያቄዎች ምን አለበት? ገና መጻፉ ገና የተነበበ ያለ መጻፍ ነው አይደል? የተነበበ ያለ መጻፍ ላይ ገና የተሸጠ ባለ ህትመት ላይ ባለ መጻፍ ላይ ስለ ታሪኩ ቀድመን ካወራ ምንድነው ጥቅሙ? ምኑ ጋር ነው ጥቅሙ? ገባሽ አይደል? ምኑ ላይ ነው ጥቅሙ? እዚህ መጻፍ ላይ እንደገለጽከው ብዙ ያለ ወንጀላቸው ታስረው ያሉ እስረኞችን ነጻ የሚያወጣ ማስረጃ እንዳለ ነው። ምን እዚህ ሀገር እኮ ያለ ማስረጃ ነው ሁሉም ሰው ከመታሰረው። ያለ ማስረጃ ከታሰሩ ይፈቱ። እኔ ይፈቱ ባይ ነኝ። እኔ ወግሌ ስለዚህ ማስረጃው በርግጥ ይሄ ነገር ከመረከተው አካል ጋር ብንኖራ ምን ይቻለ ይመስለኛል። የመጽሐፈ ርዕስ የሆነውን የሰኔ ግርግር ሁሉም ሰው ማወቅ የሚፈልገው ታሪክ ስለሱ እናውራ። እንስማው። በሰኔ ወር በቤተ መንግስት ተደርጎ የነበረው የራት ግብዣ ላይ ጠቅላይ ሚኒስትሩ ላይ ተቀነባብሮ የነበረውን የግድያ ሙከራ ማን እጁ እንዳለበት እዚህ ላይ ጽፈዋል። ምንድን ነው? አቶ ፒንክ ዲ ሰፈራችን ልጅ አለ ዲ ባይናችሁ ለኛ እንደዚህ ቃልን በቃ ይሄን የመሰለ ሰፈራችን ጀግና ማንንም አይነካው። ለሱ ከምን ፖለቲካው ሲገባይ ተረጋጋ። ሰምኛለሽ? ስለምንድን ነው ያወራሽ ያለሽ? ተረጋጋ። ምንድን ነው መረጋጋ? ምንድን ነው አላማሽ? እኔ መታፈስ አልፈልግም። ሰምኛለሽ? እኔ ማስፈጀት ነው ያላማሽ። አንቺ ስሜ ባንክለር አይደል? ስሜ ባንክለር አይደል? አባጭ ወጣሊ ማሳገሻ ሁላ ማሳ አላ አይደብራችሁ ምን እንዴ? ወርሽ ምን ይሳይ ሰጥተሽኝ ነው? ሄሎ
ሄሎ ሰማኛለህ አንተ ደነስ? አዎ ደነስ ነኝ። ማን አንተ? ጨዋታውን ተውና አሁኑን ወደ ምለ ቦታ ተመጣል። ምን የምለን ካላደረክ ግን ወንድምን ቆዳውን ገፈፈ ነው ምልክ። አምልጥ ፔን በጭራሽ እንዳትመጣ። እንግዲህ የሚጠቅመን አንተ ታቃል። ያንተ ሻለኛል። እሺ እሺ የት ልምጣ? ሄሎ አዎ አወኩ ተፈሩ አዎ አቋኑ መጣል። ሄሎ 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 እባክህ ወንድሜ ነው። እባክህ ወንድሜ ነው። እባክህ እባክህ ወንድሜ። እጅ ላይ ያለውን መረጃ አሁኑኑ ታመጣል። ይሄን መረጃ እኔ ምንም ነገር አላውቅም። ስለ እውነት ምንም ማውቀው ታሪክ የለም። መረጃ ምንም ነገር አላውቅም። የምታውቀው ታሪክ ባይኖር ነው ሚዲያ ላይ እንደዛ ያለፈለፍከው? እኔ መጣልኝ ነው አወራሁት። አረ ታሪኩን ነግራለሁ። መሳሪያን አውርድና ነግራለሁ። ታሪኩን እለምንሃለሁ። አናቱን ሳልልልህ መረጃውን ይዘህ። አረ ወንድሜ እባክህ እባክህ ወንድሜ ነው። ሰማኛለህ? ምንም አታመጣም። ህዝብ እኔ ጋር ነው። ከህግ በላይ አትሆንም። አውርድ መሳሪያን። ና ና ና ና ድንጋይ ወንድ ና። በቃ እነዚህ ብቻ ናቸው የሚያድሉ? ወንድም አለም አለም ይሳ። አሜን አሜን። እከክ እንደምትመለከቱት እንግዲህ ህብረተሰቡ ከተጋገዘ አንነካም ባዮች
በገንዘባችን ሁሉ ነገር እናረጋለን ባዮች ለህዝብና በሀገር በላይ ሊሆኑ እንደማይችሉ ይሄ ትልቅ ማሳያ ነው። ይዘው ይረዝማል እንጂ የሰው ልጅ የዘራውን ሁሉ ያዝጣል። ዛሬ ሸፋፍነን ያለፈነው ግፍ ነገ በትውልድ ሂሳብ ይወራረዳል። ደራሲው በመጻፍ መግቢያው ላይ እንደገለጸው ከራሳቸው ጥቅም ይልቅ የሀገራቸውን ጥቅም የሚያስቀድሙ ብዙ ጀግኖች እንደሚፈጠሩ ይሄማ ይቀረጻል ይቀረጻል እንዴ ይቀረጻል ይቀረጻል አቶ ጌዲዮን ይቅርታ አርግልሃለሁ ብለዋል። ማን እንዴ? እሳቸው ውጭ አገር ነው ሊያረጉት የነበረው ነገር እኔ እዚህ አገሩኝ ስላረኩ ነው። የምን ይቅርታ ነው? አይገርምሽም? እሳቸው ምት ላይ መሰግኑኝ ይገባል። እንደዚህ እንደምትል ገምተው ነው መሰለኝ ለጀግና የከበደው ለሞኝ ይቀላዋል ብለዋል። አረ እንደዛ ከሆነ ተያይዘን ዘረጅሉ እንሆናለን በይልኛ። በእኔ ጅልነት መሰለኝ ወንጀለኞች የታሰሩት እናንተ ቢጣበሳችሁት። ተጣብሰናል እንዴ? ሸምጥጡ እኔ ገባኝ እንደዛ ነው። አቶ ፒንክለር ማልት እርሶ ነዎት? በምን እድሉ ፒንክለር ነኝ። አድናቆት ነው። አንደኛውን ለማመስገን ነው የመጣ ነው። ሁለተኛው ደግሞ ሽልማት። ሽልማት ወርቅ ነው? አየ ብራስሌት ልናጠልቅል ነው። አንድ እጅህን ትሰጠን? አያችሁ እቺ ሀገር ለሰራላት ትሸልማለች። የሰውን መጽሐፍ እንደራስ አድርጎ በማሳተም ወንጀል በቁጥጥር ስር ውሏል። በጅልነት ያገኘው ነው። ተቀበል። ለሀገር ውለታ የዋለለት ሰው ይሄ ነው የሚገባው? ቀጥል ወደ ታዲያ